ሰላም ጤና ይስጠልኝ የተወደዳችሁና የተከበራችሁ የልሁል እግዚአብሔር ቤተሰቦች የእናታችን የቅድስትንግል ማርያም የአስራት አድራ ልጆች እንኳን ለአባታችን ለጻዲቁ አቡነ ኪሮስ አመታዊ ክብረ ባል እንዲሁም በለቱ ታስበው ለሚውሉ ጻድቃን ሰማዕታት ወራዊና አመታዊ ክብረ ባል በሰላም በጤና አደረሰን አደረሳችሁ በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ስንክሳር ዘወረሃ ተህሳስ ስምንት አንድ አምላክ በሚሆን በአብ በመንፈስ ቅዱስ ስም ተህሳስ ስምንት በዝች ቀን የእስክንድሪያ ገረ ሊቀ ቅዱስ አባት አባ ያርኮላ አረፈ እርሱም ለአባቶች ሊቀን ጳጳሳት አስራ ሶስተኛ ቁጥር ነው የዚህም ቅዱስ ወላጆቹ አስቀድሞ አረማውያን ነበሩ በወለዱትም ጊዜ የአርማውያንን ትምህርት መጻሕፍቶቻቸውንም ሁሉ አስተማሩት ከዚያም በኋላ ምነው ተጠመቁ ይህን ልጃቸውንም የቤተክርስቲያን ትምህርትን አስተማሩት የሐዋርያትን መጽሀፍት አጠና ሊቀ ጳሳት ዲሜጥሮስም ዲቁና ሾመው ከዚያም በኋላ በእስክንድሪ ሀገረ ቤተ ክርስቲያን ሾመው መንጋውንም በመልካም አጠባበቅ ጠበቀ ስራውንም ፈጸመ የቤተ ህግ ጠንቅቆ አወቀ አባት ዲሜጥሮስም ባረፈ ጊዜ ይህን አባት መርጠው በእስክንድሪያ ሀገር ሊቀበብስና ሾሙት እርሱም ክብር ይገባውና የክርስቶስን መንጋዎችን በቀናች ሃይማኖት አጽንጦ ጠበቀ ካርማውያንም ብዙዎችን ክብር ይገባውና ክርስቶስን ወደ ማመን መልሶ የክርስትና ጥምቀትን አጠመቃቸው ለቅዱስ ዲዮናሲዎስም ለመምናን እንዲ ፈርድ ስልጣን ሰጠው እርሱ ግን አላውያንን ወደ ቀናች ሃይማኖት እስኪመልሳቸው ድረስ ያስተምራቸውና ይገስጻቸው ነበረ በወንጌላዊ ማርቆስ ወንበርም አስራ ሶስት አመት ኖሮ በሰላም አረፈ ለእግዚአብሔር ምስጋና ይሁን እኛንም በዚህ አባት ጸለት ይማረን በረከቱም ከእኛ ጋራ ተኖር ለዘላለሙ አሜን አርኬ ሰላም እብለ ለብፃ ያርኮላ ሊቀባጳሳት ዘኮነ መድሜጥሮስ ከዋላ እሴት ኖለተ ወ መምህራን በማዕከላ አበጊአሁ አቂቦ እመተኩላ መንግስተ ሰማያት ወረሰ ሃዊሮ በተድላ በዚ ቀን የከበሩ ሴቶች በርበራና ዩልያና በሰማትነት አረፉ። ይህችም ቅዱስ በርበራ በከሃድ መክስምያን ወዘመነ መንግስት በቤተ መንግስት ውስጥ ታላቅ መስፍ ለሆነ ሰው ልጁ ናት። ስሙም ድዩስ ቅሮስ ነው እርሱም ለልጁ ለርጁ ለበርበራ ማንም እንዲያያ ታላቅ ጽኑ የሆነ ህንጻ አሰራ ከዚያም ዳግመኛ መታጠቢያ የውሽባ ቤትም በግንብ ሰራ የሚከፈቱ ሁለት መስኮቶችንም በውስጡ እንዲሰሩ አዘዘ ቅድስ በርበራም ሁለቱን መስኮቶች ባየች ጊዜ ሶስተኛ መስኮትን እንዲሰሩ ዎችን አዘዘቻቸው ከዚያም በኋላ ክብር ይገባውና የጌታችን የኢየሱስ ክርስቶስን አዳኝ የሆነ የመስቀልን ምልክት በውሃ መታጠቢያው ላይ አሰራች አባቷም ወደዚያ ህንጻ በገባ ጊዜ ይህንን ልጁ ያሰራችውን አይቶ አናጺዎችን ጠየቀ እነርሱም ይህን እንዲሰራ ልጅ አዘዘችን አሉት እርሷንም ጠርቶ ለምን እንዲህ አደረግ ቻላት እርሷም አባቴ ሆይ አስተው ልጁ ሶስት በሆነ በስላሴ ስም ስራ በስላሴ ስም ስራ ሁሉ ይፈጸማልና ስለዚህ ሶስተኛ መስኮት አሰራው ይህም መስቀል አለው ሁሉ በእርሱ በዲያነበት በመዳኒታችን ኢየሱስ ክርስቶስ መስቀል አምሳለ ነው አንተም አባቴ ሆይ ከስህተት ተመልሰህ የፈጠረህን አምላክ አምልከው አለችው አባቷም ከእርሷ ይህን በሰማ ጊዜ ሰይፉን መዞ በኋላዋ ሮጠ እርሷም ሸሸች በፊቷም የነበረች አለት ተሰንጥቃ በውስጧ ገብታ ገብታ ሰወረቻት ከዚያም በኋላ ወደ አባቷ ተመለሰች እርሱም እንዲያሰቃያት ለሌላ መኮንን አሳልፎ ሰጣት እርሱም ታላቅ ስቃይን አሰቃያት በዚያም የሉያና የምትባል ሴት ነበረች ቅዱስ በርበራንም አየቻትና የምታጽናናትና የምታረጋጋት ሆነች ክብር ይገባውና ጌታችን ኢየሱስ ክርስቶስም ለቅድስት በርበራ ተገለጸላትና አረጋጋት ከዚያም በኋላ አባቷ በሰይፍ ራሷን እንዲቆርጡ የባለንጀርዋን የዩልያናንም ራስ እንዲቆርጡ አዘዘና ቆረጧቸው የሰማትነት አክሊልንም ተቀበሉ በዚያንም ጊዜ ከሰማይ እሳት ወርዳ አባቷንና ጓደኛ የሆነ መኮንን መርቲያኖስን አቃጠላቸው ያም በውሽባ ቤት ውስጥ በመስቀል ምልክት ያሰራችው መታጠቢያ ለታመመ ሁሉ ከእርሱ በታጠበ ጊዜ የሚያድን በውስጡ ታላቅ ፈውስ ያለበት ሆነ ከዚያም በኋላ የቅዱሳት ሰማዕታትን ስጋቸውን ወስደው ከከተማ ውጭ ባሉት ቤተ ክርስቲያን ስሟ ገላሊያ በሚባል ቦታ አኖሯቸው ይህ ስጋቸውም በቅዱሳን ሰማዕታት ካቡቄር ና በዮሐንስ በምስር አገር ባለ ቤተ ክርስቲያናቸው እስከ ዛሬ አለ እግዚአብሔር ምስጋና ይሁን እኛንም በቅዱሳት ሰማዕታት ጾለት ይማረን በረከታቸውም ከእኛ ጋር ተኖር ለዘላለሙ አሜን أركي سلام لبربرة أنت أجهد أن أنت أجهدات هاي أنت عري سلاسي بمسكوت بيتا إي أفرها متبهات وموت حزينة إي حممتا وسلامك أب ليلي أنا أنت سك ألوى بكل إيه عتباتها بس تشملت يبزئت إن بعمرنا متاسب يوانو بركة أم كان يجري نور لزلال مو عمين عاركي. سلام إبلة لزأت بحتها هلينا بوسط قدامه تلحق أنت يكون يكونه هز وإن وإن زا يمسلوا بأي شيء إلا من نوع بإلبونا እንንከረዋ ማሃበራሓኒሃ እምባ መሪና ከመ ብስኢት ይእቲ ሶበ ርአዩ በዲና በዝችምቀን ቅዱስቲ ኣባ ቅዱስ አባት የደብረ ቀድሞን አባት ሳሙኤል አረፈ ይህም ቅዱስ ለግብጽ ደቡብ ከሆነ መጺል ከሚባል አገር ደክሉባ ከሚባል መንደር ነው ወላጆቹም ቅዱሳንና ንጹሀን ናቸው ያለ እርሱም ልጅ አልነበራቸውም አባቱም ቄስ ነበረ በሌሊት በረአይ ፊቱ ብሩህ የሆነ ሰው አየ ይህ ልጅ ለብዙ ሰዎች የታመነ ቸር መምህር ይሆን ዘንድ አለው በዘመኑም ሁሉ ለእግዚአብሔር የተመረጠ ይሆናል አለው አባ ሳሙኤልም ከታናሽነቱ ጀምሮ እንደ ነቢዩ ሳሙኤል ንጹህ ነው ሁሉ ጊዜም ልብስን ይለብስ ዘንድ ያስብ ነበረ በአንዲትም ቀን ወደ አስቅጤስ ገዳም ይሄድ ዘንድ ምክንያት አግኝቶ ከአባቱ ዘንድ ወጣ ግን መንገዱን አያውቀውም ነበረ የእግዚአብሔር መልአክ በመነኩሴ አምሳለ ሆኖ እየመራው አብሮት ተጓዘ ባደረሰውም ጊዜ በባተ ውስጥ ለሚኖር ለአንድ ስሙ አባ ጋንቶን ለሚባል ሽማግሌ ለሚባል ሽማግሌ መነኩሴ ሰጠው እርሱ እጅግ ጻዲቅ ሰው ነውና ይህም መልአክ ስለ አባ ሳሙኤል ለአባ ጋቶን እንዲህ ብሎ ነገረው ሳሙኤል እንዲስ ብሎህ ተቀበለው የምንኩስናንም ልብስ አልብሰው እርሱ የሽምግልና ሀንዲካም የሚያጽናና እውነተኛ ልጅ ይሆንልሃልና አንተም የምንኩስናን ህግ ሁሉ አስተምረው ይህንንም ከተናገረው በኋላ መልአኩ ከእርሱ ተሰወረ ሳሙኤልም በደረሰ ጊዜ አባ ጋንቶን በደስታ ተቀበለው እንዲህም አለው የእግዚአብሔር አገልጋይ ሳሙኤል ሆይ መምጣትህ መልካም ነው በሽምግልንያ ጊዜ ጌታ ወደ እኔ ልኩሃልና አለው ወዲያውኑ ወደ ቤተ ክርስቲያን አስገባውና ከጸጉር በተሰራ ቀሚስና በቆቡ ላይ በቅናትና ባስኬማ ላይ ጸለየና ባረከው የአባቶች የአባ አንጦኒዎስና የአባ መቃሪስ ፈጣሪ ከአንተ ጋር ካንተ ጋራ ይኑር ልጅ ሳሙኤል ሆይ በችግር ሁሉ እረዳት ይሁንህ ብሎ እንያን የምንኩስና ልብሶችን አለበሰው ቅዱስ አጋንቶንም ለአባ ሳሙኤል ትህትናን አርመሞን አስተማረው አባ ሳሙኤልም ቅዱስና ብሩክ የሆን ካባቴ ሆይ ይቅር በለኝ ከእኔ ጋርም ፍቅርን አድርግ አስተምረኝም እግዚአብሔርም የሚወደውን የሚሰራ ያድርገኝ ዘንድ በከበረ ጸሎትህ አስበኝ ይለው ነበረ ሁል ጊዜም መንፈሳዊ የሆነ መንኩስናን ስርዓትም ሁሉ ተማረ ቅዱስ አባ ሳሙኤልም በስራው ሁሉ ይረዳው ነበረ የሚያዝዘውንም ሁሉ እየሰራ ከአባ ጋንቶን ጋር ሶስት ኖሮ ሶስት አመት ኖረ ከዚያም በኋላ አባጋንቶን አረፈ አባ ሳሙኤልም ሰባት አባ ሳሙኤልም ሰባት ሰባት ቀን እየጾመና ታላቅ ተጋድሎን እየተጋደለ ኖረ ከዚያም በኋላ በአስቅጤስ ባለች በከበረች በአባ መቃሪስ ቤተ ክርስቲያን ቅስና ተሾመ ከጥቂት ቀኖችም በኋላም የሊዮን ደብዳቤ ወደ አስቅጤስ ገዳም አምጥተው አነበቧት አረጋውያን መነኩሳትም በሰሙ ጊዜ እጅግ አዘኑ አባ ሳሙኤል መንፈሳዊ ቅናትን ቀና ከሰዎችም መካከል ተነስቶ የአችን ደብዳቤ ነጥቆ ቀደዳት እንዲህም አለ የቀናች አባቶቻችን ሃይማኖት የሚለውጥ ሁሉ የተወገዘ ነው አለ የንጉስ መልእክተኞችን ባየ ጊዜ ቁጣን ተመላ አባ ሳሙኤልንም በብረት ዘንጎች እንዲደበድቡት በክንዱም ሰቅለው ፊቱን እንዲጽፉት አዘዘ በጻፉትም ጊዜ አንዲት አይኑ ወለቀች ከዚያም በኋላ ከአስቅጤስ ገዳም እንዲያባ እንዲያሳድዱት ሁለተኛ አዘዘ። ከእግዚአብሔር የታዘዘ መልአክ ላባ ሳሙኤል ተገለጸለትና ወደ ቀልሞን ተራራ ሄዶ በዚያ ይኖር ዘንድ አዘዘው ወዲያውኑ ሄዶ በዚያ ኖረ የቀናት ሃይማኖትንም ለሰዎች ሁሉ እያስተማረ ተቀመጠ ሊቀ ሳት የሆነው መልአካዊ የእስክንድሪያ መኮነን ምቆዝዝም ዜናውን ሰምቶ ወደ ቅዱስ አባ ሳሙኤል መጥቶ ታላቅ ግርፋትንም ገርፎ ከገዳሙ አሳደደው ወደ ቀልሞን ገዳም ቤተ ክርስቲያንም ሄዶ በዚያ ተቀመጠ በዚያም ወራት የበርበር አርማውያን ወደዚያ መጡ ወደ አገራቸውም ሊወስዱት አባ ሳሙኤልን ያዙት ከእርሳቸውም እጅ ያድነው ዘንድ ክብር ይገባውና ጌታችን ኢየሱስ ክርስቶስን ለመነው በአንድ ግመል ላይም በጫኑት ጊዜ ያ ግመል መንቀሳቀስ አልተቻለውም ታላቅ ድብደባንም ደበደቡት ደብድበውትም በተሳናቸውም ጊዜ ትተውት ሄዱ እርሱም ወደ ቀልሞን ገዳሙ ተመልሶ በመንኩስና ስርዓት በመጠመድ በሁሉ ተጋሎ እየተጋደለን ወረ ከዚያም በኋላ የበርበር አርማውያን ዳግመኛ መጡ ከእርሳቸውም የተነሳ ፈራ ሳሙኤል ሆይ አትፍራ ግን ወደ ቤተ ክርስቲያን ገብተህ ዝም በል ከእርሳቸው ጋር አትነጋገር እኔም እንዲያዩህ አደርጋችኋለሁ የሚልን ቃል ሰማ በዚያንም ጊዜ የተመዘዙ ሰይፎቻቸውን ይዘው ወደ ቤተ ክርስቲያን ውስጥ ገቡ እነርሱም እጅግ በሚያስፈራ ድምጻቸው እየጮኹ ነበር ቅዱስ ሳሙኤልም በቤተ መቅደስ ውስጥ ኃጢአትን ሲሰሩ ተመለከተ ስለ ድፍረታቸውም ዝም ማለት አልተቻለውም ተናገራቸው እንጂ እግዚአብሔርን መፍራት የሌላችሁ እናንተ ከሃዲያን እግዚአብሔር እንደ ክፉ ስራችሁ ይክፈላችሁ አላቸው እነዚያም አርማውያን አንተ ከዚህ ነበርክ ነበርክን እኛ ግን አላየንህም አሉት ከዚያም በኋላ ይዘው ከቤተ ክርስቲያኑ ምሰሶ ጋር አሰሩት ለመሞት እስቲቃረብም ገረፉት ከማሰሪያውም ሲፈቱት በግንባሩ ተደፋ ግመሎችም እስካሉበት ቦታ ድረስ ጎተቱት ራሱንም በጫማ መቱት ከድብደባ ብዛትም የተነሳ መንቀሳቀስ አልተቻለውም በግመልም ጫኑት ከህመሙም ጽናት የተነሳ መሪ ልቅሶን የሚያለቅስ ሆነ ያም ግመል ወደ እርሱ ተመልሶ በሰው ቋንቋ እንዲህ ብሎ ተናገረው መደብደብህን መልካም አደረጉ ዝም በላትናገር ያለህን የፈጣሪህን የእግዚአብሔርን ትእዛዝ ስለ ተላለፍክ ሞት ይገብሃልና አለው አባ ሳሙኤልም ሲሰማ በእውነት በድያለሁ ነገር ግን እግዚአብሔር ቻይነውና ነውና መተላለፌን ይቅር ይበለኝ አለ ከዚያም በኋላ ወደ አገራቸው ወሰዱት በዚያም የአስቅጤስ ገዳም አባ የሆነውን ከእርሱ አስቀድሞ የማረኩትን አባ ዮሐንስን አገኘውና እርስ በርሳቸው ታጽናኑ የአባ ሳሙኤልንም ጌታው ፀሐይን እንዲያመልክ ያስገድደው ነበረ እርሱ ግን ከቶ አልሰማውም ከዚያም በኋላ ከአንዲት ብላቴና ጋራ በሰይጣን ምክር እግሩን አቆራኝቶ ግመሎችን እንዲጠብቁ ወደ ጫካ ሰደዳቸው ቅዱስ ሳሙኤል ከእርሷ ጋራ በኃጢአት እንደሚወድቅና ዳቢሎስ በአስተማረውና በመከረው ሁሉ እንደሚታዘዝለት አስቧልና በዚያም ሁሉ ቅዱስ ሳሙኤል ሀይልና ብርታት የሚጨምርለት ሆኖ ጌታው ታሞ ለሞት እስኪቀርብ ድረስ በዚያን ወረ አባ ሳሙኤልም በላዩ ጸለየና ከድዌው ፈወሰው ዜናውም በሀገሩ ሁሉ ተሰምቶ ድዌ ያለባቸው ሁሉ ወደ እርሱ የሚመጡ ሆኑ እርሱም በዘይቱ ላይ ጸልዮ ሲቀባቸው ወዳውኑ ይድናሉ የታውም ይህንን አይቶ እጅግ አደነቀ በአንተ ላይ ያደረግኩትን በደሌን ሁሉ ይቅሪ ይበለኝ ብሎ ሰገደለት እጅግም ወደደው አከበረውም የምትሸውንም ጠይቀኝ አድርግልሃለሁ አለው አባ ሳሙኤልም ወዲ ሀገሬ እመለስ ዘንድ ሻለሁ አለው ጌታውም እጅ መንሻ ብዙ ገንዘብንና ግመሎችን አዘጋጅቶ በፍቅር በሰላም ሸኘው ልጆቹ መነኩሳትም ወደ እርሱ ተሰበሰቡ አልአፍትም እስከሆኑ ድረስ እጅግ ብዙ ቅድስት ድንግል መቤታችን ማርያምም ተገልጻለት ይህ ቦታ ለዘላለም ማዴሪያ ይሆናል አለችው ከዚያም እለት ወዲህ ወደዚያ ገዲያ ማርማውያን ተመልሰው አልመጡም ይህ አባት ሳሙኤልም ብዙ ድርሳናትን ደረሰ ስለ እስላሞች መምጣት መንግስትም ስለመያዛቸው መያዛቸው የክርስት የክርስቲያን ወገኖችንም በቦታው ሁሉ እንደሚያሰቃዩቸው ትንቢት ተናገረ እነርሱም የአጋር ልጆች ናቸው ረፍቱም በቀረበ ጊዜ መነኩሳት ልጆቹን ሰበሰባቸውና በእግዚአብሔር ህግ ጸንተው እንዲኖሩ እስከ መጨረሻውም ህቅ ታ ስለ ቀናች ሃይማኖት እንዲጋደሉ አዘዛቸው ከዚያም በኋላ ጥቂት ታሞ በሰላም አረፈ ስለ እርሱም እንዲህ ተባለ አንድ ቀን ከልጆቹ ውስጥ አንዱ አረፈ አባ ሳሙኤልም ወደ እርሱ በመጣ ጊዜ ነፍሱ ተመልሳለት በመነኩሳቱ ፊት ተነሳ የሀጣንን ስቃይ የጻድቃንንም ተድላ ደስታቸውን እንዳየ ተናግሮ ተመልሶ አረፈ ለእግዚአብሔር ምስጋና ይሁን እኛንም በዚህ አባት ጾለት ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። أركي سلام لك مجابي بصراحة وحقا لدبرك دبرك المون أجا. اسكا إسك أرجو حبل على ويت انقلق انقلق انقلقا أما كليني هو أما كنا انتجا لملك أعتمي انزا انزا انزع انتززج ለመልአከ ሰማይ ጸለይከ እንዘ አንተ ዘስጋ በዚችም ቀን ለእስሞናይን በስተምራብ ካለ አውራጃ ብጢር ከሚባል መንደር ቅዱሳን አባ ኢሲና እህቱ ቴክላ በሰማትነት አረፉ ይህም አባ ኢሲ እጅግ ብዙ ገንዘብ ቦታዎችንና በጎች ቦታዎች ቦታዎችና በጎችም አሉት የበጎቹንም ጠጉር ሽያጭ ለድህኖችና ሽያጭ ለድህኖችና ለችግረኞች ምጽዋት አድርጎ ይሰጥ ነበረ እርሱ እግዚአብሔርን እጅግ ይፈራ ነበርና እህቱ ቴክላም እንደ እርሱ እግዚአብሔርን የምትፈራ ናት የአባታቸውም ስም ኤልያስ የእናታቸውም ማርያም ይባላል እነርሱም ልጃቸው እነርሱም ልጃቸውን ኢሲን የተወደድክ ልጃችን ሆይ በህይወታችን ሳለን ልናጋባህና በአንተ ደስ እንዲለን እንወዳለን ብለው ለመኑት እርሱ ግን ይህንን አልወደደም እንዲህም አላቸው የተባረካችሁ አባቴና እናቴ ሆይ ጸልዩልኝ የምታዝዙኝም ሁሉ በደስታ አቀበላለሁ ስለ ጋ ብቻ ግን አትናገሩኝ አላደርገውምና ከዚያንም ጊዜ ወዲህ ስለ ጋያ ብቻ ከቶ አልተናገሩትም እጅግም ይወዱት ነበርና ከዚያም በኋላ እድሜው ሀያ አመት ሲሆነው አባቱ ሞተ ከጥቂት ቀኖችም በኋላ እናቱ ሞተች ከሀዲው ንጉስ ዲቅልጥያኖስን በዚያ ወራት ሰው ሁሉ ጣዖት እንዲሰግድ ያዘዘ ቅዱስ ኢሲም የንግድ ቃውን ይሸጥ ዘንድ ወደ እስክንድሪያ ሄደ ለአባ ኢሲም ለአባኤሴም በእስክንድሪ ሀገር ጳውሎስ የሚባል ወዳጅ አለው እርሱም ጽኑ በሆነ ድዌታሞ ነበረ ከድዮውም እስከሚድን ድረስ አባኤሲ በእርሱ ዘንድ ተቀመጠ በዚያም ወራት በእስክንድሪያ ወገኖች ላይ ታላቅ መከራ ሆኖ ነበረ እኒህ የከበሩ ኢሲና ወዳጁ ጳውሎስ ጣፋጭና መልካም የሆነውን መብል በገንዘባቸው እየገዙ በእስክንድሪ አገር ለሚኖሩ ቅዱሳን ይወሽድ እንዲሁም ክብር ይገባውና በጌታችን ኢየሱስ ክርስቶስ ስም የታሰሩትን ይጎበኟቸዋል ያረጋጓቸዋልም እንደ ባሮችም ያገለግሏቸው ነበረ እኔ ቅዱሳንም የሰማዕትነት አክሊልን እናንተ ትቀበሉ ዘንድ ያላችሁ ብለው በእነርሱ ላይ ትንቢት ተናገሩ በዚያም ወራት የሄርማኖስ ልጅ ቅዱስ ፊቅጦርን ወደ እስክንድሬ ሀገር አመጡት አባኤሲና ወዳጁ ጳውሎስን ባዩት ጊዜ አደነቁ መንፈሳዊ ቅንአትንም ቀኑበት እርሱ የዚህን የኃላፊውን አለም መንግስት ንቋልና ከዚያም በኋላ አባኤሲ ወደ መኮነን ቀርቦ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ መኮነኑም ያሰቃዩት ዘንድ አዘዘ ባለንጋዎችን ብዙ ግርፋትን ገረፉት ሐዋሳቱንም በሹተሎች ሰነጣጠቁ በስጋውም የችቦ መብራቶችን አደረጉ በሰንሰለትም አሰሩት ሁለተኛም ነበልባሉ እጅግ ከፍ ከፍ እስከሚል በማንደጃ ውስጥ እሳትን አነደዱ አባይ ሲንም ከውስጡ ጣሉት እርሱም እንዲህ ብሎ ጸለየ ጌትነትህ ገንዘብህ የሆነ ጌታዬ የኢየሱስ ክርስቶስ ሆይ ሰልስቱ ደቂቅን ከነደድ እሳት ዳንኤልን ከአንበሶች አፍ መስክረህ ፊቅጦርንም ከውሽባ ቤት እሳት ያዳንካቸው አንተነህና እንዴ እነርሱ አድነኝ የሚረዳኝም ቸራም ላክልኝ ለአንተም ምስጋና ይሁን አለ ይህንንም ጾለት በጸለየ ጊዜ እንሆ ሶርያል መልአከ ከሰማይ ወርዶ በአባኢ ሲቀኝ ቆመና ጻዲቅ ሰው ሆይ ሰላም ላንተ ይሁን እግዚአብሔር ካንተ ጋር ነውና ከመከራህም ሁሉ እርሱ ያድንሃልና ትፍራ አለው በዚያንም ጊዜ የሳቱ ማንደጃ እንደ ቀዝቃዛ ጠል ሆነ መልአኩም የንቶኑን ግድግዳ ሰንጥቆ የከበረ አባ ኢሲን እጁን ይዞ ያለ ጥፋት በጤና ወጠው በዚያንም ጊዜ አባይሲ ወደ መኮንኑ ሄዶ እንግዲህ ብሎ ጮኸ አንተ ከካሃዲ ንጉስህና ከረከሱ ጣዖታቶች ጋር እፈር አለው ህዝቡም ህያው ሆኖ ያለ ጉዳት አባይሲን ባዩት ጊዜ እጅግ ያደነቁ በአንድ ቃልም እኛ በግልጽ ክርስቲያንነን በቅዱሳን አባይ አምላክ እናምናለን ብለው ጮኹ መኮነኑም ራሶቻቸውን በሰይፍ እንዲቆርጡ አዘዘ በመንግስት ተሰማያትም የሰማዕትነት አክሊልን ተቀበሉ ከዚያም በኋላ አባይሲን ወደ እስር ቤት እንዲወስዱት መኮነኑ አዘዘ እንዲያዘዛቸውም አደረጉ ለእህቱም ለቴክላ የእግዚአብሔር መልአክ ተገለጸላት ወንድሟን አባይሲን ትጎበኘውም ዘንድ ወደ እስክንድሪ አገር እንድትሄድ ያዘዛት ያን ጊዜ ነው ከተማ ተነስታ ከባህር ዳርቻ ደረሰች መንፈሳዊ መርከብም ተገለጸችላት እመቤታችን ቅዱስ ድንግል ማርያምም ከመጥመቁ ዮሐንስናት ከኤልሳቤት ጋር በውስጡ አለች አዝነውም ተመለከተቻቸው እና እመቤታችን ሆይ የደረሰባችሁ ምንድን አዝናችሁ አያለሁና አለቻቸው ቅድስት ኤልሳቤትም በእርጅና የወራት የወለድኩት አንድ ልጄ ነበረኝ ወስደው አረዱብኝ አለቻት እመቤታችንም ቅዱስ ድንግል ማርያምም ለእኔም አንድ ልጅ ነበረኝ እርሱንም ወስደው ሰቅለው ገደሉብኝ አለቻት ቴክላም እመቤቶች ሆይ በእውነት ጽኑ ሀዘን አግኝቷችኋል አለቻቸው ይህንንም እየተነጋገሩ ወንድሟ አባይሴ ወዳለበት አደረሷት ነማን እንደሆኑም አላወቀችም ነበር አባይ ሲም እህቱ ቴክላን ባያት ጊዜ ፈጽሞ ደስ አለው እርሷም ከእርሱ ጋር በሰማትነት ትሞት ዘንድ ተስማማች ከዚያም በኋላ የሌሊቱ ኩሌታ በሆነ ጊዜ የእግዚአብሔር መልአከ ሶርያል ለአባይ ሲ ተገለጸለት በብርሃናዊያን በብርሃናዊው ከንፎቹም ተሸክሞ ወደ ሰማይ አወጣው ኢየሩሳሌምም ሰማያዊትንም አሳየው ቅዱሳንም ሁሉ ወጥተው ሰላምታ ሰጡት የሰው አንዴ በት ስለ እርሷ ሊናገር የማይችለው ልልነዋና ክብሯን አሳየው በወርቅ በንቁ ያጌጡ አደባባዮቿም ከፀሐይ ብርሃን ሰባት እጅ የሚበልጥ በውስጧ ያለውንም ብርሃን አሳየው ስለ ክብር ባለቤት ጌታችን ክርስቶስ መከራ የተቀበሉት የጻድቃንና የሰማታትን መኖሪያዋንም ዳግመኛ አሳየው ከዚያም በኋላ የእግዚአብሔር መልአክ ወደ ሌላ ቦታ ወሰደውና ታላቅ አዳራሽንም አሳየው በውስጡም በወርቅ በእንቁ የተሸለሙ ሶስት መቶ ምሰሶች አሉ ዙፋኖቹም በእንቁ የተሸለሙ አሉ በዚያም አዳራሽ ውስጥ ሁለት መቶ ጭፍሮዎች ቁመው ነበረ እነርሱም በወርቅ ዝናር የታጠቁና ያጌጡ ናቸው ከእርሳቸውም እያንዳንዱ እርዝመቱ አስራ አምስት አስራ አምስት ክንድ ይሆናል እኔም ኢሲ ያንን መላእክ ከዓለም ሰዎች ውስጥ በዚህ አዳራሽ አምሳለ ማንም ሊሰራ የማይችለው ይህ አዳራሽ ለማን ነው አልሁት መልአኩም እንዲህ አለኝ ወንድም ያባኤሲ ወንድም ሆይ የምድር ነገስታት ሁሉ ከዓለሙ ሁሉ ጋራ ቢሰበሰቡ ይህንን አዳራሽ ከተሸከሙት ከእኒ ከሶስት መቶ ምሰሶዎች የአንዱ ምሰሶ ሽያጭ ዋጋ አይችሉም አለኝ እኔም አይቼ አደነኩ እግዚአብሔርንም አመሰገንኩት ሁለተኛም ይህ የከበረና የአማረ ታላቅ አዳራሽ ለማን ይሆናል አልኩት? መልአኩም የስራዊት አለቃ ለነበረ ለሀርማኖስ ልጅ ለሰማዕቱ ፊቅጦር ይህ ሁሉ ተሰጠ እርሱ ምድራዊ መንግስትን ሽልማቱንና ጌጡን ክብሩን ሁሉ ንቆ ትቶ መከራ መስቀሉንም ተሸክሞ የክብር ባለቤት የሆነ ጌታውን ክርስቶስን ተከትሎታልና ስለዚህ ስለ ሀላፊው ምድራዊ መንግስት ፈንታ የማይጠፋ መንግስትን እግዚአብሔር ሰጠው አለኝ ዳግመኛም እንዲህ ብሎ ጠየኩት እነዚህ ዙፋኖች እዚህ ፍሬያቸው ያማረ እንጨቶች ኒህም የሚያምሩ የሚያበሩ አክሊሎችስ ምንድናቸው አልሁት እርሱም እንዲህ አለኝ አባይ ሲሆይ እኒህ የረፍትና የተድላ ቦታዎች የቅዱሳን ሰማዕታት መታሰቢያቸውን በምድር ላይ ለሚያደርጉት ሰዎች እግዚአብሔር ያዘጋጀላቸው ነው አባይ ሲሆይ ስማ እኔ ላስረዳህ በሰማዕታት በስማቸው ቤተ ክርስቲያን የሚሰራ ሰው ሁሉ ወይም ስጋቸውን የገነዘ ወይም መሰዋትን የሰጠ መብራትንም ወይም የተራበ ያበላ የተራቆተንም ያለበሰ ወይም ለቤተ ክርስቲያናቸው መጽሀፍትን ገዝቶ የሰጠ ወይም ገድላቸውንና ምስክርነታቸውን የጻፈ በችሎታው መጠን በመታሰቢያቸውም ቀን በጎ ስራን የሰራ ቀዝቃዛ የጽዋሀኋ የሰጠ ዋገውን አያጣም ብሎ ክብር ይግበውና ጌታችን በክብር ወንጌል እንደተናገረ ከሰማታት ለአንዱ ወይም ጻድቃን መታሰቢያቸውን ሲያደርግ የነበረ ሰው በሞተ ጊዜ ያ ሰማዓት ወይም ጻድቁ መጥቶ ክብር ይገባውና በጌታችን ኢየሱስ ክርስቶስ ፊት ይሰግዳል ጌታዬና ፈጣሪ ሆይ በምድር መታሰብ ያህን ስታደርግ ኑራለችና ይህችን ነፍስ ስጠኝ ይላል እርሷንም ይሰጠዋል እርሱም ተቀብሎ ወደዚያ ተድላ ደስታ ወዳለበት ቦታ ያስገባታል ያችን አፍስ እጅግ አጥያተኛ ከሆነች ግን ከእግዚአብሔር ዘንድ ቃል ይወጣል በመላእክት አለቃ በሚካኤልም አፍ እንዲህ ተብሎ ይነገራል ሁሉን የያዘ እግዚአብሔር ይችን ነፍስ ለአንዲት ቅጽበት አንድ ጊዜ እንዲወረውራት አዘዘ ከዚያም በኋላ ስለ እርሷ ለማለደ ለዚያ ሰማት ወይም ለጻድቁ ይሰጡት ይስጡት ይላል እንደዚህም ለዚያ ሰማት ወይም ለዛ ጻዲቁ ትሰጠዋለች እርሱም ተቀብሎ ይወስድያታል በመጠበቂያውም ውስጥ ይጠምቋታል የአማሩ ልብሶችንም አልብሰው ከነዚያ ከምታያቸው ዙፋኖች በአንዱ ዙፋን ላይ ያስቀምጧታል በማይጠፋ አክሊልም ይጋርዷታል ከቅዱሳን ሁሉ ጋርም ደስ እያላት ለዘላለሙ ትኖራለች ከዚያም በኋላ ያ መላእክ ተሸክሞ ወደ እስር ቤት መልሰኝ ሰላምታም ሰጥቶኝ ሰላምታም ወደ ሰማይ አረገ እኔም ስለ ከበረ ስሙ ለሚጋደሉ ስለሚሰጥ ታላቅ ሀብት እጅግ አደነኩ! በነጋም ጊዜ ቅዱስ አባ ኢሲን ከህቴ ከቴክላ ጋራ ያመጡት ዘንድ መኮንኑን አዘዘ አምጥተውትም በጽኑ ስቃይ በተሽከርካሪዎች መሳሪያ በሳት ቃጠሎ በብረት ችንካሮች የራሳቸውንም ቆዳ በመግፈፍ አሰቃያቸው እግዚአብሔርም ያለ ጉዳት በጤና አስነሳቸው ከስቃያቸውም የተነሳ በሰለቸው ጊዜ ወደላይኛው ግብፅ የወችዳቸውም ዘንድ ለ ነው አገር መኮንን አሳልፎ ሰጣቸው ስምንት ቀንም ያህል እንደተጓዙ መርከቢቱ ከባሕሩ ዳር ቁማ ከባህሩ ዳር ቆመች መኮንኑ ራሶቻቸውን በሰይፍም እንዲቆርጡ አዘዘ ቅዱሳን አባኢ እህቱ ቴክላም እጅግ ደስ አላቸው ጾሎታቸውንም ጸልየው በፈጸሙ ጊዜ በሰይፍ ራሶቻቸውን ቆረጧቸው። እግዚአብሔርንም ሰንጡፍ ከሚባል አገር ስሙ ኦሪ የሚባለውን ቄስ የቅዱሳንን ስጋቸውን እንዲያነሳ አዘዘው እርሱም አንስቶ ወስዶ አጥኖ በአማሩ ልብሶችም ገነዛቸው የመከራውን ወራት እስቲፈጸም በንጹህ ቦታ አኖራቸው ከእርሳቸውም ታላቅ ታምራት ተገለጡ ከእነርሱም ጋር በሰማትነት የሞቱ ቁጥራቸውም አራት መቶ ሰባ ሰባት ነፍስ ናቸው ለእግዚአብሔር ምስጋና ይሁን እኛንም በሰማታት ጾለት ይማረን በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን أركي سلام أبلا لزئزئاك نالا بتسترو مطبحات زهم ولا, ولا ندب نبل إيسي كلولا بترسيط برهانك أزعيلا وسلام لها لهاتك تيكلا بقوا مريم أفراتا زتك أبالا سلام لكم ومحابرات تيكلا وإيسي أنست زمسالة بإيسي عم سالة أبو إيا أن أسمنا قد وفلعسي كما تنقف عني تنقف عني مزا يتسأن حاني كإيسي واستحيلكم لبيا أريسي በዚችም ቀን በደማስቆ የተከበረ አባት አባ ዮሐንስ አረፈ ይህም ቅዱስ ከደማስቆስ ከከበርቴዎቿና ከተላላቆቿ ወገን መንሱር ለሚባል ሰው ልጅ ነው በጥበብና በፈሪሃ እግዚአብሔርንም እግዚአብሔርም አደገ የቀርሊ የቀርሊ ፍላስፋ ከሆነ ቅልህፍ ከሚባል ቁልዝማዊ መኮን ቁልዙማዊ መነኮስ መምህሩ ዘንድ የፍልስፍና ትምህርት ተማረ ትምህርቱንም ሲጨርስ ቁልዝማዊ መምህሩን ተሰናብቶ ወደ ከበረ ሊቅ ሳበ ሊቅ ሳበ ሰማአ ተገዳም ሄደ አባቱም በሞተ ጊዜ ለሀገረ ገዢው ጸሐፊ ሆነ ግን ምስጢርን አይሰውርም በዚያንም ወራት የካዲው ሊዮን የካዲው ሊዮን ልጅ ቆስጠንጤኔዎ ተነስቶ በአምላክ ፍቃድ ስለ ተሳሉ ስዕሎች ጸብ በማንሳት አብያተ ክርስቲያናትን አወከ ይህም አባ ዮሐንስ የቤተ ክርስቲያን ሹመት ሳይኖረው በቀናች ሃይማኖት እያጸናቸው በአምላክ ፍቃድ ለተሳሉ ስዕሎችም ስግደት እንደሚገባ ምስክር ከቅዱሳት መጽሀፍት እያመጣ የሚያጽፍና ወደ መምናን ሁሉ የሚልክ ሆነ ካሃዲው ቆስጠንጥኒዎስን በሰማ ጊዜ ጥርሱን አፋጨ በዮሐንስ ብዕር አምሳለ የሚጻፉ የሚጽፍ ጸሐፊውንም ፈልጎ በዮሐንስ ብዕር አምሳያ እንዲህ ብሎ አጻፈ ካንተ ዘንድ ያለ ዮሐንስ ካንተ ጋራ ትዋግቼ አገርህን እማርክ ዘንድ ይህንን ደብዳቤ ጽፎ ላከልኝ ብሎ በወንጀል ለደማስቆ ገዥ ላከለት በሰማም ጊዜም እውነት ስለመሰለው መሰለው የሚጻፍባት ቀኝ እጁን ቆረጠው አባ ዮሐንስም የተቆረጠች እጁን ይዞ ወደ እመቤታችን ቅዱስ ድንግር ማርያም ስዕል ሄዶ በብዙ እምባ እንዲ ብሎ ለመናት እመቤቴ ቤቴ ሆይ ለስዕልሽ መስገድ ስለሚገባ በተጣለው ጊዜ አይደለም ይህን መቆረጥ የደረሰብኝ አሁንም በቸርነትሽ ትፈውሽኝ አንቺ በስራው ላይ ሁሉ ችሎታለሽና አለሽና ይህንንም ብሎ ጥቂት አንቀላፋ በእንቅልፉም ሳለ እመቤታችን ቅዱስ ድንግል ማርያም ተገለጸችለትና እጁን እንደ መለሰችለት በነቃም ጊዜ ዲኖ አገኛት እግዚአብሔርንም አመሰገነው ቅዱስ ድንግል ማርያምንም አመሰገናት ከዚያም በኋላ ወደ ገዳም ሄዶ መነኩሳት አባ ምኔቱንም የመንኩስናን ስርአት ያስተምረውም ዘንድ ለአንድ ሽማግሌ መንፈሳዊ አባት ሰጠው ሽማግሌውም ልጀ ዮሐንስ ወይ አፋዊት ከሆነች ትምህርት ምንምን ታድርግ አታድርግ ግን ዝምታን ተማር አለው ከትህትናውም ብዛት የተነሳ ሰይጣን እንዲል ነሳው ከእለታትም በአንዲቷ ከመነኩሳቱ አንዱ ሽማግሌ ሞተ መነኩሳቱንም ስለ ወንድማቸው ሚሾ እንዲያወጡለት አባይ ዮሐንስን ለመኑት አባይ ዮሐንስም ከሽማግሌው መምህሬ ትእዛዝ የተነሳ እኔ ፈራለሁ አላቸው ለማንም አይገለጥም አሉት ምልጃውንም በአበዙበት ጊዜ ለሚሰማት ሁሉ የምታሳዝን ሚንሾ ደረሰ መምህሩም አውቆ በእርሱ ላይ ተቆጣ ከባቱም አባረረው እርሱም አባይ ዮሐንስ ወደ አረጋውያን ሁሉ ተማጠነ ሽማግሌውንም ይቅርታ እንዲያደርግ ግድ ባሉት ጊዜ የመነኩሳቱን የመጸዳጃ ቤት የጠረገ እንደሆነ እምረዋ ለውአለ አባ ዮሐንስም ሰምቶ መንፈሳዊ መምህሩ እንዳዘዘው አደረገ እርሱም ቅናቱንና ኩርፋቱን አይቶ በደስታ ተቀብሎ ወደ ማደሪያው አስገባው በመቤታችን ቅድስት ድንግል ማርያምም አረጋዊ መምህሩን ድርሳናትን መድረስን እንዳይከለክለው አዘዘችው ከዚያም በኋላ ብዙ ድርሳናት እንደረሰ የኢየሩሳሌምም ሊቀባባ ሳትቅስና ሾመው በአምላክ ፍቃድ ስለ ተሳሉ ስእሎች ክብር ስለ ቀናች ሃይማኖትም ነገስታቱንና መኳንንቱን ሲዘልፋቸው ኖረ ወደ ሽምግልናውን በደረሰ ጊዜ ወደ ወደደው ክርስቶስ ሄደ እግዚአብሔር ምስጋና ይሁን እኛንም በጻድቁ ጸሎት የማረን በረከቱን ከእኛ ጋር ተኖር ለዘላለሙ አሜን አርኬ ሰላም እብለ እንዘ እነግረ ጸድቆ ለዮሐንስ ዘደማስቆስ ወበ መምህሩ አረጋዊ እመ ድሬሰ ድርስሃነ አስተረሃቆ አሃዲግቶ ማርያም በዘይፈጸመ ጸሐቆ እስከ ብርስአነ ጥሉል አረፈ አልጽሒቆ በዚችም ቀን የደብረ ጽማሐ ገዳም አባ ቅዱስ አባ ተክለ አልፋ አረፈ ዳግመኛም በክርስቶስ የሚታመን የግብረ ማርያም ረፍቱ ነው እርሱም ዘማታትንና የጻድቃንን በየረፍታቸው ቀን ለእያንዳንዱ ሩህባንን በማጥገብ የተራቆቱትንም በማልበስ መታሰቢያቸውን የሚያደርግ ነው እንዲህም ባለ ስራ ላይ እያለ ያን ጊዜ እስላሞች ወደ ሸዋ ሀገር መጡ እርሱም ያማሩ ልብሶችን ለብሶ ወደ ቤተ ክርስቲያን ሄዶ ገብቶ ጾለትን ጸለየ ሲጸልይም እስላሞች ወደ እርሱ መጥተው ራሱን በሰይፍ ቆረጡት የሰማትነት አክሊልንም በመንግስተ ሰማያት ተቀበለ ለእግዚአብሔር ምስጋና ይሁን እኛንም በዚህ ቅዱሳን ጾለት ይማረን በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን አርኬ ለዘላለሙ አሜን ታሳስ ስምንት ቀን የሚከበሩ አመታዊ ቅዱሳን በዓላት ታላቁ አቡነ ኪሮስ አባ ሳሙኤል ዘደብረ ቀድሞን አባ ዮሐንስ ዘደማስቆ ሊቁ አባ ኢሲና ቅዱስ ቴክላ ቅዱሳት በርባናና ዩልያና ቅዱስ እንባ ማሪና አባ ተክላ አልፋ ዘደብረ ድማህ ቅዱስ ገብረ ማርያም ተማሃኒ ተአማኒ አባ ያርኮላ ሊቀ ጳጳሳት አቡነ እስትንፋስ ክርስቶስ ልዴታቸው። ወራዊ ባህላት ቅዱስ ሙሴ ሊቀ ነቢያት አባ ብሶይ ብሾይ ቅዱሳን አራቱ እንሰሳ ኬሩቢል ቅዱስ ማትያስ ሐዋርያ ከአስራ ሁለቱ ሐዋርያት እግዚአብሔር ቅዱሳንን ስላገለገላችሁ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ስራ ለሰሙም ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም እና በእምነትና በትግስትም የተስፋውን ቃል የሚወርሱት እንድትመስሉ እንጂ ዳተኞች እንዳትሆኑ ብራውያን ምራፍ ስድስት ከ ቁጥር አስር ዛአቀረብኩ አዘክሪ አላአፈ ዘለፈ

እዛ ኣንብቦ ለዘተርጉሞ በልሳነ ሃዲስ ወለስ ሞ ቃሉ በዝነ መንፈስ በጾለት ሞ ማርያም ሃሪቅታ ኩሉ እምባስ ህቡረ ሂማርና ኢየሱስ ክርስቶስ ጌታዬ ሆይ ከብል ጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሄቱን አነስተኛ መባ እንዲ ለሁልጊዜ ለሁድ ጊዜ የሚያገለግል ሁን ኣላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል እናንተም ቅዱሳን ነቢያት የወንጌል ሰባኪያን ሐዋርያት ሰማትና ጻድቃን ትጎሃን መላእክት ፍጹም አንድናግል እንዲሁም ደጋጎች መነኩሳት ሆይ ልጃዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውም ከግዝ ወደ አማረኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛም ሁሉ የምታስምር የጌታዬናቱ በማርያም ጾለት ኢየሱስ ክርስቶስ በአንድነት ይማረን አሜን ወስብሃተለ እግዚአብሔር ወለወላዴቱ ድንጌል ወለመስቀሉ ክብር ይቆየን አሜን አኑሮኛ ልቼርነትህ ልኬ ሌለው ድግነትህ እንዳንተ አይነት ትክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል አኖሮኛ ልጨርነት ልኬ የለው ደግነት እንዳንተ አይነት ከት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ ይለኛል ያቺ ሰዋች አደኝቼ ዛሬም ለእኔ ተዘርግታ ባትያትርጌን እንዳልኳት አስረህኛል በውለታ ደግሞ ሲወት ምርጫ ቢሆን ካንተ ወዲያ ማን ይክዳል አባቴ ፍቅር እኮ ጌታዬ ፍቅር እኮ ዓለምን ያስንቃል